ከጓደኛ ቤተሰቦች ጋር በአዲሱ ፈራሪ ስፓይደርማን ለመጫወት ዝግጁ ነዎት? የራሱ ሪሞት ያለው ሄሊኮፕተር የራሱ ስፓይደርማን ኖሮት በሰማይ ላይ ያበሩ ይዝናኑበት። በጣም ቀላል ከመሆኑ የተነሳ ጀማሪዎች ራሱ ያበሩታል። ስፓይደርማን የሚበራ መብራት ያለው ቀለል ያለ ህፃናት ላይ ጉዳት ማያደርስ ምክንያቱም ፕላስቲክ ነው። የራሱ ቻርጀር ያለው አዝናኝ መጫወቻ ይዘዙ ያሉበት እናደርሳለን። ዋጋው ኪሳይ ጎዳ በ1099 ብር ብቻ። አንድ ቀን የአስማት ካርዶች ኃይል እንዳላቸው ብታቁ ምን ሊፈጠር ይችላል? ከተረተረት ጋር ሰብስክራይብ በማድረግ ይከታተሉን። ቪቪያን አመጸኛ ልዕልት ነበረች። ሁልጊዜ ኮላጆቿ ጋር የምትጨቃጨቅና ቤተሰቦቿን አስደሳች አድቨንቸርን ለማሳደድ ችላ ትላለች። ካሲ ፍጹም ተቃራኒ ነበረች። ካሲ ትንከባከባትና ቪቪያንን ከቤተሰብ ጓደኞቿ ጀምሮ እስከ ጀብደኛ ጉዞዋቿ ድረስ ሁሉን ነገር ትናገራለች። ቪቪያን ሁልጊዜ እህቷን በጣም እንደምትጨነቅ ስለሚሰማት ብዙ ጊዜ የካሲ ምክር ችላ ትላለች። ቪቪያንና ካሲ በተደጋጋሚ ሚስጥራዊ ሆነ አስፈሪ ድምጽ በጆሮአቸው ሲሰሙ በተራራው ላይ ወዳለው አንድ ዋሻ እንደሄዱ ገፋፋቸው። በጣም ከባድ የሆነ ራስ ምታት ይዞኛል። ላብድ ነው። አንቺም እንደኔ ነሽ? ድምጽ ይሰማሻል? አዎ። ዋሻ ምን እንደተደበቀ ማወቅ አለብን። ነይ ኒድ። ግን ቪቪያን ስለዚህ ጉዳይ መጥፎ ስሜት የለሽም? የእህቷን ስጋት ችላ በማለት ቪቪያን በግትርነቷ ወደ ዋሻው ገባች። ሲገቡ ወደ ዋሻው ሁለት ሚስጥራዊ ካርዶች አገኙ። ቪቪያን የፀሐይ ካርዱን ነካቸው። እናም ካሲ የጨረቃ ካርዱን ነካቸው። ሰላም ቪቪያንና ካሲ፣ የፀሐይ ትክክለኛ ባለቤት እንድትሆኑ የተመረጣችሁት እናንተ ናችሁ። እና ጨረቃ ነፍሳችሁ ከነዚህ ካርዶች ጋር ለዘላለም ትገናኛለች። ካርዶቹ ባለቤቶቻቸውን በተወሰነው ስብዕናዎች ያገኛሉ። ቪቪያን የፀሐይ ካርዱ ባለቤት ሆና የተመረጠችው በጉጉቷና በራስ የመተማመን ስሜቷ ምክንያት ሲሆን፣ ካሲ ለጨረቃ ካርድ የተመረጠችው በሀብታም ምናብና ለወደፊት አሳቢ በመሆኗ ነው። የተመረጡት ግለሰቦች ሌሎች ካርዶችን ለማግኘት የራሳቸውን ካርዶች ብቻ መቆጣጠር የሚችሉት የእነዚህ ካርዶች ባለቤት በማሸነፍ ነው። ማንም ሰው ሙሉውን ካርድ ሰብስቦ ያገኘ የለም። ቪቪያንና ካሲም ሰብስበው ካገኙ ምኞት ይቀበላሉ። ኦ በጣም ጥሩ ነው። ሁሉንም 78 ካርዶች እሰበስባለሁ። ነገር ግን በተሸነፉት ባለቤቶች ላይ የሚፈጠረውን ቀላል ሽንፈት ይሁን ወይ ምን እንደሆነ አናውቅም። አትጨነቂ፣ እኛ እናሸንፋለን። አይ በዚህ የእብድ ጨዋታ ላይ ለመሳተፍ ፍቃደኛ አልሆንኩም። ለምን ተመረጥን? ዓላማው ምንድን ነው? ነይ ካሲ፣ በጣም ፈሪያቱኝ። ሁለቱ እህቶች አካባቢያቸውን ሳያውቁ መጨቃጨቃቸውን ጀመሩ። ተጠንቀቂ ቪቪያን። አይሆንም ካሲ፣ በጣም ከንቱ በመሆኔ አዝናለሁ። አይ ካሲ አትተይኝ። ካሲ ቀስ በቀስ ተዳከመች። በእጇ የቪቪያንን እንባ ልታብስላት ብላ ነበር። ነገር ግን ነፍሷ ወደ ጨረቃ ካርዱ በመግባት በጊዜ
بگیزه لطاب سنات الچالچم. ویویان به ندیت تمولتا و ده حالات همن لسج. انام اهتوان یه گوده چون تمالک کتج. ساویو هلتون اهتوج و ده چواتو سیگابونا هلتون کاردوش لمیاز سیفلگو ایتون ببره. کاردو چونه اسرک بین. آلا بلزیا انچی کتایاتو نیالش. افنزگا. یز آی کاردو؟ بدام ایلنیانو. ترو، انه ایلن. تا اگیو، یه کارلوت کاردون گلته. ها؟ سلزی یه تشنه فوتبالا بیتو چه براسا چو کاردوست تایزوی کو یه لو مالت رو؟ اونه تنیا چو آتاون؟ جمر، کاسی، انه ملو، هلونم سباس من کاردوش سب سبی، لما دان منیو تینه تک امالو. امانی؟ ویویان لبیت سوا دب دب بیت آفج. انام کاردو چون لما سب سب گوزوان جمرج. چاکوستم تدبگج. انام یه تکانه چو بس آی کارد بتگات اصلت تنج. یه آی کاردو یه کارون آسماتونو مانگیت یه متچلو ادل نمبرات. ویویان سیپ یه با جمریا تک آمی آگل مدرس ممریان بچه تک تلج. ازی وادلی لاتک آمین نیدالن بنیت شنفیالش انه یه سدست کاردوچ باله بیت نی بات آمر گتنیاد تونن جی کاردین متو دلنی اوکلال انا ها کاردوچ ناگین چالو آمتا اسوم تشنفنا وده سدستو کاردوچ گبا ویویان هلونم کاردوچ به تسکاونی تا گینتا گوزوان کتلچ. گیزیو بفتنه تالفرنا ویویان به تلیه یو آگروچ یا اسمات کاردوچو لمه سب سب ادکامی جبدوچوان مسراتوان جمرچ. کباد تکاتوچن انا سفر کتره لیلاچون گوداتوچن اگات اموات. لیلوچوم با اسمات کارداچو فرتون ببره. نام لکنده کاسی بد اورنتوست مساتفال فلگو. یه دیویان این سلما شنف نه کاردو چلله مکرد کلال ادرگولاتان. به نظر کاردو چستم نزون افساتن یا مات مرشکم به دیویان چلوتا کباد نبر. نگرگن اتو علمادن بچه نیامنگر نونه تام نالچ. یه مچرشا کاردون بچ اکاوست تلک بانلو گلل تنیا کفلوست یگنیال خای انا انانا تینا تکجین آت فری هلوم نگردن ایونال انا تیو اتافن توان مک اون بالا مچالا چ اکاوست لجوان لما دبک بتموکرم من اندمیون تاوک علج اصال فیسات شالو اباکش که ده جین دهنه نه ترگاک چلین دهنه باتو سجاد یه کرتا به اونه دی کرتا هس آنوا به تصفا مکرت ایال کسج اناتو وده کاردو تسابج ویویان لنات یاک الانده گباچو لجون لماده گو ستاچو که اسچگاری گزو با آلام ویویان لم لمارنگواده میدالای عرفا انکلفو سداد. یا کاردم براس یه متمامن حلم فتر اللاد. کاردو باو چالم انا با یاندان دوسو وست آوی چلو تا مکاکل نبره. سلزی یه ناتی یا نفس ویویان بیت سبو چاچن تزگا جو. لمنه لمن مالت رو بعد دیسو ریموت کنترول مکینا لمن چوت نوا یه مکینا 360 دیگری مشکر کرننا بزو تریتو چن یاساییان لجو چونم بزی کرمت لیسا آتا تیزنان ناچوال وان نو نگر سای رسا بسا انتیستو چن لطرگا گتاو بن نزی مکیناوش مچوت یه لجو چون کل تفرنانا آی کیو یچم را سلزی لجو چون مدسه بچاسایون ایت تزنانو بلا حاتا چو میچم رال مالت رو
አሁንኑ ይዘዙን ዋጋው ኪሳይ ጎዳም በ1999 ብር ብቻ። በዚህ የክረምት ረፍት ለልጆቹ ደስታ ወልፊውንላቸው ደሞ ለልጆቹ ሲያንሳቸው ነው። እንከአቷ ካሲ ጋር እንድትገናኝ ፈቀደችላት። ኦ ካሲ በመጨረሻ ማገኘውሽ ይቅርታ በጣም አስጨነቅኩሽ አይደል? ቪቪያን በዚህ ጊዜ ሁሉ ያሳደዷት መናፍስት ትመለከታለች። የተሸፈነፉትንም ወክለው ቪቪያንን ክፉኛ ተችተዋታል። እህቴ እኔን ለማዳን እንዲህ አይነት ጥረት እንድታደርጊ አይገባም። ነገር ግን አንድ ህይወት ለማዳን ብቻ ስፍር ቁጥር የሌለውን ህይወት መሰዋት ማድረግ ዋጋ አለው። በእሳታማ ነበልባል የተሞላና የቪቪያን መጥፎ ዕጣ ፈንታ ትልቅ የሆነ የወደፊት ራዕይ ተተግብሯል። እህቴ ስለሆንሽ ያደረግኩት ነገር ሁሉ ዋጋ አለው። አሁን መመለስ አልችልም። ካሲ ከጎኔ እፈልግሻለሁ። ሙሉ ካርዱን በመጨረሻም ተገኘ። ቪቪያን የመጨረሻ መድረሻዋ ላይ ለመድረስና ምኞቱን ለማድረግ የካርዶቹ መመሪያ ተከተለች። ደህና ነሽ ወጣቷ ሴት፣ ፈተናዬን ጨርሰሻል። እኔ ድዝልኝ ምኞትሽን እፈጽማለሁ። ያለፈው ምሽት ህልሟን በግልጽ እያስታወሰችና የእህቷን ምክር ቪቪያን አመነች። እኔ እህቴ እንድትነሳ ብቻ ነው የምፈልገው። እሺ ሆኗል። ኦ ካሲ በጣም ናፍቀሽኛል። እዚህ እስካለሽ ድረስ ሌላ ምንም አልፈልግም። እነሱ ሳያውቁ ወደ ዴንዘል ወጥመድ ወድቀዋል። ምኞትሽን ፈጽሜያለሁ። ያንን የምትፈጽሚበት ጊዜ አሁን ነው። ቪቪያን የዴንዘልን ትዝታዎች ሁሉ ስትቀበል ወዲያው ጨለመች። ዴንዘል በአንድ ወቅት አስማተኛና ኃይለኛ ትዕቢተኛ ችሎታ ያለው የጨለማ አስማተኛ ነበረ። ኃይሉን በመጠቀምም የአስማት ሞትን በመፍጠር የሰው ልጅን ተፈጥሮን የተለያዩ ገጽታዎች የሚወክል አስመስሎ ነበር። ሰዎች ራሳቸውን እንዲረዱና ያለፈውንና የወደፊቱን ግን እንዲያዩ የአስማት ጥቅሞቹን ለማስፋፋት አስመስሎ ነበረ። ዓላማው ሁሉም ሰው ለመቆጣጠርና ለመቆጣጠር ነበረ። በመላው ዓለምም አስማተኞችን ቁጣ አስነሳ። ዴንዘል ለማሸነፍ ተባበሩኝ። ነፍሱ ወደ 78 ቁርጥራጮች ተከፋፈለ እናም በካርዱ ውስጥ ገባ። ቆይ እኔ እበቀበዋለሁ። በካርዶቹ ላይ ተበታትነው የሚገኙት የነፋሷ ቁርጥራጮች ክፉ ጨዋታ በመፍጠር ሰዎችን እርስ በራሳቸው እንዲጣሉ። ልጆች የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጆ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና። ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ ኤልኢዲ መብራት ያለው ድምፅ የሚያወጣ ለሽቅድድሞሽ የተዘጋጀ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው ሪሞት አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ። ያላችሁበት ድረስ በነፃ እናደርሳለን። ለሌሎች መጫወቾችና መረጃዎች ቴሌግራማችንን ተረት ቮይስ ብለው ወይም ደግሞ ዲስክሪፕሽን ላይ ባለው ሊንክ ይቀላቀሉ። ተፋፉና ነፍሱን በሚመግቡት ካርዶች ውስጥ እንዲያዙ ይፈልጋል። አንድ ሰው 78ቱን የአስማት ካርዶች ከያዘ በኋላ ነፍሱ ትታደሳለች።
እና ምኞቱን የፈጸመውን በኋላ የቪክተርና ካሊዮስን ነበረ። ቪቪያን እባክሽ ንቂ ተመልከቺ እኔ ነኝ ቪቪያን እዚህ ነኝ። የቷን ጩኸት እየሰማች ቪቪያን ራሷን መልሳ ለመቆጣጠርና ወደ ካርዱ ለመቅረብ ታገለች። አረ አንቺ ሞኝ ካርዱን ብታጠፊ ሁላችንም እንጠፋለን። ቪቪያን ስህተቷን በእውነት ተገነዘበች። ነገር ግን እህትማማቾቹ በደንዝል ወጥመድ ውስጥ መግባታቸውን አላወቁም ነበር። ደንዝል ተሸነፈና የቪቪያንን መንፈስ ከእሱ ጋር ወሰደ። በመጨረሻም በመጥፋቷ ንጹህ ነፍሳትን ነፃ አወጣች። ሁሉም ነፃ ወጡ። እህቴ እዚህ ነኝ ካሲ። ቤተሰቦቻችን በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘነሎ መተናል። ልጆቹ ስክሪን ላይ ወስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ እያፈረሱ ደሞ እንደገና እየቀረጹ ይዝናኑ። የጭንቅላ ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤትም አያቆሽሽ ለማጽዳት ቀላል እስከፈለጉ ጊዜ ሳይበላሽ የሚጫወቱበት ተመልከቱ እስኪ የልጆቹን ደስታ። እናንተም ብትጠብቃላችሁ ይዘዙንና በተመጣጣኛ ጋር ለልጆ የደስታ ምንጭ ይዘዙ ያሉበት ደረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው። በመጨረሻም ጠብቄሻለሁ። ካሁን በኋላ ጥሩ ህይወት እንደምትኖሪ ቃል ግቢልኝ። ቃል ገባለሁ። እና እባክሽን ስለ እኔ እንዳታስቢ ካሲ። ላንቺ ሆንኩት ሁሉና ያሳለፍኩት ትዝታዎቹን አትርሺ። አሁን መለየት ቢኖርብንም ለዘላለም እንከባከብሻለሁ። ካሲ የቷን መቼም አትረሳትም። እሷ ሙሉውን ካርዶች ፈጠረችና ስለ ቪቪያን መስዋዕትነት መጽሐፍ ጻፈች። ከበርካታ 10 ዓመታት በኋላም የካሲ የአስማት መጽሐፍ ታዋቂ ሆነ። ራስን በራስ መተማመንን ያገኙበት ነበር። ተረቱ እንደተመቸው ተስፋ እናረጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደውል ምልክቷን ይጫኑ። እንዲሁም ላይክ፣ ሼር፣ ሰብስክራይብ በማድረግ ድጋፎን ያሳዩ። እናመሰግናለን። በዚህ ክረምት እንደ ኮከብ ያብሩ። በአዲሱ ስኩተር በሚያበራ ጎማው በማያሟልጭ እጀታና መቆሚያው ለመንዳትና ለመያዝ አመቺ። በስኩተር መሰስ ይያሉ የመንደሩ ደስተኛ ልጅ ሆኖ እጀታው በቆሚያው ከአደጋ የሚጠብቅ ፍሬኑም ወዲያው ቀጥ የሚል ቁመቱ ከ62 ሴንቲሜትር ወደ 80 ሴንቲሜትር ከፍ የሚል ጎማዎቹ ኤልዲ መብራት ያላቸው ሲሆኑ ፍጥነታቸው በጨመረ ቁጥር ጎማውን ብርሃኑ እየጨመረ ይሄዳል። ታዲያ ምን ይጠብቃሉ? ስኩተሩን አሁኑኑ ይዘዙ። በዚህ ክረምትም በደስታ ይሞሉ። ዋጋው ተመጣጣኝ በ9999 ብቻ። ይደውሉ ያሉበት በነጻ እናደርሳለን።